ሰላም ጤና ይስጥልኝ ውድ የማግኘት ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? አማን ነኝ። በሌላ ቪዲዮ በሌላ ስራ ቃል በገባሁላችሁ መጥቻለሁ። የዛሬ ስራችን እንደባለፈው ስራ ማይኒንግ አፕሊኬሽን ነው። ቦዝ አፕል ላይም አንድሮይድ ላይ የሚሰራ አፕሊኬሽን ነው። ስለዚህ ሁላችሁንም በስነ ስርዓት እንድትከታተሉ ጠይቃለሁ። ከዛውጭ ማይቴክን አዲስ የሆናችሁ ሰዎች ኦንላይን ላይ ገንዘብ ሰርታችሁ ኦንላይን ላይ ስራዎችን ሰርታችሁ ገንዘብ እንዴት ማግኘት እንደምትችሉ እዚህ ቻናል ላይ በመምጣት ከ295 ቪዲዮዎች በላይ እዚህ ቻናል ላይ ያሉ እየገባችሁ ማየት ብቻ ሳይሆን አያያችሁም ሰብስክራይብ ማድረግም ኖቲፊኬሽን ቤል ኦን በማድረግም ብዙ ስራዎችን አፕዴት እንዳደረጋችሁ ማለት ነው። ከዛውጭ የዛሬ ስራችን ላይክ በማድረግ መጀመር ትችላላችሁ። ቀጥታ መጀመሪያ አፕል ከሆናችሁ አፕ ስቶር ላይ አንድሮይድ ኦር ደግሞ ሳምሰንግ ስልኮችን ያላችሁ ሰዎች ኦር ሌላ ዲቫይሶች ሊሆን ይችላል አንድሮይድ ተጠቃሚዎች ቢ ኔትወርክ የሚባል አፕሊኬሽን አለ። እንደምታዩት 4.3 ስታር ሬቲንግ 1 ሚሊዮን ያክል ዳውንሎድ አለው። 46000 ያክል ሰው ደግሞ ሪቪው ሰጥቷል። 4.3 ስታር ሬቲንግ የመጣው በዛ ነው። ይሄንን ዳውንሎድ እናደርጋለን ቢ ኔትወርክ። ስለዚህ ዳውንሎድ ካደረጋችሁ በኋላ ወደ ሆም ፔጃችን መጣና ቢ ኔትወርክ ጌሞችን እየተጫወታችሁ የምታገኟቸው ኦፕሽኖች ናቸው። ቢ ኔትወርክ ማለት እንደዛ ነው። እዚህ ጋር ዌብሳይቱ ማየት እንችላለን። earn a b in a game b ማለት ራሱ የቻለ ክሪፕቶከረንሲ ነው ጋይስ። ባይ ዘ ዌይ b የሚባለው ራሱ የቻለ ክሪፕቶከረንሲ ነው። b earn b in a game features not the same ይላችኋል። የተለያዩ ጌሞችን ተጫውተን ክሌም እናደርጋለን። ዛሬ ደግሞ ጌሞችን መጫወት ትችላላችሁ፣ ሰርቬዎችን መሙላት ትችላላችሁ። ከዛ ውጭ ደግሞ ማይን የምናደርግበት ኦፕሽን አለ። ስለዚህ አሁን እንዴት እንደምናደርግ እሱን እናያለን ማለት ነው። ስለዚህ አፕሊኬሽኑ እንደ ኖርማል አፕሊኬሽን ላታገኙ ትችላላችሁ። ጌም ላውንቸር ውስጥ ነው ገብቶ የምታገኙት። ስለዚህ ስልካችሁ ላይ እንደምነግራችሁ ሌተስት ከሆነ እዚህ ውስጥ ታገኙታላችሁ። ሌላ ጊዜ ደግሞ ከፍትላችሁ ካልሆነ ውጭ ላይ ዳውንሎድ አድርጎ ታገኙታላችሁ። ስለዚህ ቢ የሚለውን እንከፍታለን። ይሄ ቢ እንዴት አፕሊኬሽኑን መክፈት እንደምንችል እንዴት ማይን እንደምናደርግ ደግሞ አሳያችኋለሁ ማለት ነው። ስለዚህ መጀመሪያ ስትመጡ እንደምታዩት ኦሬንጅ በተን ላይ ጉግል ሳይን አፕ ይላል፣ ከታች ገስት ሞድ ይላል። አዘርዋይስ ከታች ፌስቡክ እና በስልካችሁ እና ደግሞ ጂሜል ኦፕሽኖች ታች ላይ 3 አሉ። ስለዚህ ሳይን አፕ ኦፕሽኖቹ ማለት ስለዚህ ሌትስ ሴይ በጉግል ሳይን አፕ እናርግ። ጉግል ላይ ክሊክ አድርጌያለሁ መጀመሪያ ኦፕሽን ማለት ስለዚህ ከዚህ ሊስት ውስጥ አንዱን ኢሜል ይመርጣለሁ። እናንተ አንድ ኢሜል ካላችሁ በአንድ ኢሜል ትገባላችሁ ማለት ነው። ስለዚህ እኔ አንደኛው ኢሜልን ክሊክ አደረኩኝ። ቬሪፊኬሽን የሚጠይቅ አይመስለኝም፣ አልጠየቀኝም መጀመሪያ ፕሮሰስ ላይ። ስለዚህ በአንደኛው ኢሜል ከገባችሁ በኋላ ኢንፎርሜሽኖች አሉ ሌላው የሚሞሉ። ለምሳሌ መጀመሪያ ክሬት ዩር አካውንት የሚለው ኦፕሽን ላይ ስትገቡ ስማችሁ ሙሉ ይላል። ለምሳሌ እኔ አማን ብዬ ማለፍ እችላለሁ። ከዛ በኋላ እታች ደግሞ ኢንቫይቴሽን ኮድ ይላል። who is your inviter ይላል። ማን ነው ኢንቫይት ያደርጋችሁ? ይሄን ካልሞላን ማለፍ አንችልም ጋይስ። ባይ ዘ ዌይ የግዴታ እኔ ማስቀምጥላችሁ ሊንክ አይደለም፣ ሌላም ካገኛችሁ ማስገባት ስላላችሁ ማስገባት የምትፈልጉትን ማስገባት ስላላችሁ፣ ካጣችሁ ግን እታች ያለው የኔን ማስገባት ስላላችሁ የኔን ጀስት ቀጥታ ማይክ ቴክ ብላችሁ ዋን ማለት ነው። ማይክ ቴክ ዋን ልክ እንደዚህ መጻፍ ነው እዚህ ጋር እንዳስገባሁት። አዘርዋይስ ከላይ የምታዩትን በደንብ ቦልድ ነው የሚታያችሁ፣ እሱን ማስገባት ነው። ከዛ በኋላ ኔክስት የምትለው ኦፕሽን ትመጣላችኋለች። ኔክስት እንላለን። ከዛ በኋላ ያንን ካለፈን በኋላ ፓስወርድ እናስገባለን። ሌትስ ሴይ በዚህ ሰዓት እኔ ኤኒ ፓስወርድ ልስጥና አሁን ፓስወርድ አስገብቻለሁ። ስለዚህ ኮምፕሊት የሚል ኦፕሽን ኮምፕሊት እላለሁ። ከዛ በኋላ ይሄን ከጨረስኩ በኋላ ደግሞ ወደ ኔክስት ስቴፕ ይወስደኛል ማለት ነው which is ዳሽቦርዱን ማለት ነው። ዳሽቦርዱ ጋር ደርሻለሁ። don't miss your airdrops rewards check in the square now ይላል። ስኩዌር ማለት እዚህ ጋር ከታች አሁን ሆም ላይ ያለ ነው። ስኩዌር የሚለው ይሄንን ነው። የተለያየ ኤርድሮፖችን ናው ኤርድሮፖችን ኦን ፋየር የሆኑትን በጣም ፊቸርድ የተደረጉትን እዚህ ጋር ማየት ትችላላችሁ። አፕካሚንግ ኤርድሮፖችን ማየት ይቻላል። ኤርድሮፖችን ክሌም የምታደርጓቸው ሲስተሞች ማለት ነው። ከዛ ደግሞ ፖፑላር የሆኑትን ኦፕሽኖችን ማየት ይቻላል። አሁን ምሳሌ ፕሮጀክት ሲድ የሚባለው ፖፑላር ነው። እዚህ ጋር ገብታችሁ ቼክ እያደረጋችሁ ምናምን ጆይን ናው ብላችሁ ስለ ኤርድሮፕ ያለውን ነገር ማየት ይቻላል። እሱን ዛሬ የምናይ አይሆንም፣ ምክንያቱም ቤዚካሊ የመጣ ነው። እዚህ ጋር ባላንስ ብሎ አንድ ሚሊዮን ታያችኋል አይደለ? ማይክ ቴክ ሪፈር ስላደረገኝ አንድ አገኘው ማለትም
አንድ ፖይንት ማለት አንድ ቢ አገኘው ማለት ነው። አንድ ብሎ የሚታያቸው 1.00 የሚለው ቢ ነው። አንድ ቢ ያለኝ ማለት ነው። ስለዚህ ከታች ፕላስ 0.00 ቢ ፐር ሃወር ይላል። አሁን ማይን ያደርግ አይደለም። ስለዚህ ማይን ለማስጀመር እዚህ ጋር ኦሬንጅ ባተን የንብ ምልክት ያለችባትን ክሊክ አደርጋለሁ። ስለዚህ ሎድ እያደረገች ነው። አረንጓዴ ስትሆን ይጀምራል ማለት ነው። which is ከላይ ይታያቸዋል 0.20 ቢ ፐር ሃወር አሁን ራን እያደረገ ነው ከላይ። ይሄንን ሰርክሉን ደግሞ ሰማያዊ ይሞላዋል ማለት ነው። ከዛ every 24 hours ነው ይሄንን ማይን የምናደርገው። በየ24 ሰዓቱን እየመጣን ማስጀመር አለብን። መሀል ላይ ገብታችሁ አሁን ለምሳሌ እዚህ ጋር ሳይን አውት ካደረጋችሁ አንድ ነገር ነገራችሁ ፈልገው እዚህ ጋር ሎግ አውት የሚል ኦፕሽን አለ። ይሄን ሎግ አውት የምታደርጉ ከሆነ የነበራችሁ ሳይን አውት ስታደርጉ ዜሮ ይሆናል። ኤቭሪቲንግ እርኒንጋችሁ ዜሮ ይሆናል ኤክሰፕት የነበረችውን አንዷን ትቀርና እንዳለ ማይን ያደረጋችሁት ዜሮ ይሆናል። 24 ሰዓት ሞልቶት ኮምፕሊት ካደረገ በኋላ ሳይን አውት ብትሉ ችግር የለውም። ስለዚህ ሳይን አውት ኢን ዘ ሚድል ኦፍ ፕሮሰስ እንታታረጉ ማለት ነው። የሰራችሁትን ተፋባችኋል። ከዛ ውጭ እዚህ ጋር ማይን ካደረጋችሁ በኋላ አታች ቲማችሁ ማየት ይችላል። አሁን ለምሳሌ ሪፈርድ የተደረኩት በማይክቴክ ነው። ማይክቴክ እኔ ቲም ውስጥ ነው ያለው። ስለሱም አንዳንድ ነገሮች እዚህ ጋር ማየት ይቻላል ማለት ነው። ምን ያህል ቢ ያለው ምን ያህል ቲምሜት አለው ምናምን ኢንፎርሜሽኖች ማየት ይቻላል። ከዛ እዚህ ጋር ስታርት ኢንቫይቲንግ የሚለው ጥቁሩ ቦታ ላይ ክሊክ ስታደርጉት ኢንቫይት ለምታደርጉት ሰው ምን ያህል ታገኛላችሁ የሚለው እነዛ ሰዎች አንዳንድ ቢ ያገኛሉ። አሁን ለምሳሌ እኔ ኢንቫይትድ ሆኜ ነው የገባሁት። ስለዚህ አንዳንድ ቢ ሰጠኝ። እዚህ ጋር ባይ ዘ ወይ ሪፈራል ኮድ የራሳችሁ መስጠት ትችላላችሁ። እኔ አሁን ለምሳሌ አማን ብዬ ነው የገባሁት። አማን ለምሳሌ 3 አይ በቴሌግራም ዩዘር ኔም በዚህ መግባት ትችላላችሁ ኮሙኒኬት ለማድረግ። አማን ኒልና 3 አይ ከዛ 2 ይላል ኮምፕሊት ለዋለው። ትክክል ካልሆነ ኦር ደግሞ የተያዘ ሪፈራል ኮድ ከሆነ እምቢ ይለኛል። አሁን ግን እንደምታዩት ሪፈራል ኮድ ራሴ ያዘጋጁ። አሁን ተመልሼ ስገባ እንደምታዩት አማኒ 2 ይላል። ይሄን ኮፒ አድርጌ ሪፈር ሳደርግ እነዛ ሰዎች በኔ ሪፈራል ኮድ ለሚገቡት አንዳንድ ያገኛሉ፣ አንዳንድ ቢ ያገኛሉ ማለት። ስለዚህ በዛ መሰረት ሪፈር እናደርጋለን። ከዛ ውጭ እዚህ ጋር ኒውሶች አሉት። ወደታች ወረድ ስትሉ ምን ላይ እንዳለ ኦር አንዳንድ አፕዴት ኒውሶችን ያወራል። ስኩዌር ውስጥ ገብታችሁ ያልኳችሁን የፕሮጀክቶችን አሁን ላይ ያሉትን የኤርድሮፕ ማርኬቶችን ማለትም ያው ኤርድሮፕ አልኳችሁ ኤንኤፍቲዎች ላይ ያለው ኤንኤፍቲም ኤርድሮፕም ናቸው። ስለዚህ ሁለቱም እዚህ ላይ ያለው ሞር ኦፍ ኤንኤፍቲ ነው እዚህ ጋር የሚበዛው። ኤንኤፍቲ ካሁን ጀምራችሁ ክሌም ማድረግ የምትችላቸው ኦፖርቹኒቲ ይኖራል። መስፈርቶቹ ብዙ ይኖራሉ በየካታጎሪው ብንገባ ማለት ነው። ለአሁን ጀስት ይሄ ማይኒንግ ኦፕሽን ላይ ያለውን እንከታተል። earning ቲማችን እዚህ ጋር ፎከስ ማድረግ እንችላለን። ፕሮፋይላችን ስንመጣ ደግሞ እዚህ ጋር ምን እንዳለ ኢንቫይቴሽን ኮዳችን እዚህ ጋር አለ። ተመልሰን ኮፒ ማድረግ እንችላለን። ላይም አለ ስታርት ኢንቫይቲንግ ብለን ኢንቫይት ማድረግ እንችላለን። ስለዚህ ከዛ ውጭ እንግዲህ KYC ቬሪፊኬሽን ገና ነው። ኔክስት ራውንድ ላይ አቬሌብል ይሆናል ነው የሚለው። KYC ማለት ያው አይዲያችን ወይ ፓስፖርታችን ቬሪፋይ ለማድረግ ነው። ዊዝዋል ሲስተሙ ገና ነው። ቢ ኔትወርክ ላይ ልክ እንደ ፓይ ኔትወርክ ተመሳሳይ ነገር አላቸው። አሁን ላይ ጀስት ማይን አድርጋችሁ ኢን ዘ ፊቸር ምንድነው ዊዝዋል ለማድረግ የምትሞክሩባቸው መንገዶችን ክሬት እናደርጋለን ያሉት። ለጊዜው ግን የbnetwork.com የነሱ የራሳቸው የቻለ ዋሌት ክሬት አድርጓል። ስለዚህ በዛ ዋሌት ላይ ዲሴንትራላይዝድ የሆነ ኦፕሽኖች ናቸው እየፈጠሩ ያሉት። እዛ ላይ ለማስገባት ነው ዊዝዋል ለማድረግ ነው ኦፕሽን የሚመጣው። ኤኒዌር እዚህ አካባቢ ዊዝዋል የሚል ኦፕሽን ይኖራቸዋል ማለት ነው። ለአሁን ላይ ግን ጀስት earning every 24 hours ስለሆነ እየገባችሁ በየቀኑ በዚህ ሰዓት ተመልሳችሁ መጣችሁ ክሌም ማድረግ ነው። ቀጣይ ላይ ዋሌቱ ምን ይመስላል፣ እንዴት ዊዝዋል እናደርጋለን፣ እንዴት ወደኛ ቀጥታ እጃችን ላይ እንዴት እንደደርሳን የሚለው ነገር ደግሞ አብረን የምናየው ይሆናል ማለት ነው። ለአሁን ግን በዚህን ጨርስ ጀስት ማይን ማድረጉን ጀምሩ። ከዛ ውጭ በሌላ ስራ በሌላ ቪዲዮ አገኛችኋለሁ። ማይክቴክን አዲስ የሆናችሁ አሁንም ሰብስክራይብ እያደረጋችሁ ኖቲፊኬሽን ቤል ኦን እያደረጋችሁ በየጊዜው ለምለቃቸው ቪዲዮችን ኖቲፋይ እንድትሆኑ ማለት ነው። በዚህ የተረፈ እንዲሁም የጀስት ዋች የሚለውን ቻናል የፉትቦል ሃይላይቶችን ገብታችሁ ማየት ትችላላችሁ። ይሄም የኔ ሰከንድ ቻናል ስለሆነ ማለት ነው። ከዚህ ውጭ ይሄን ይመስላል። በሌላ ቪዲዮ በሌላ ስራ እስከማገኛችሁ ሰላም ሁኑልኝ። ቻው ባይ ባይ።